ተደራጅተን እስካሁን ድረስ ያው አምና ላይም እንደዚህ የተወሰነ እንትን ብለናል። ከመንግስት እገዛ አግኝተን ያው አይጅ የሚል ድርጅት ድጋፉን ደግፎናል። 4 ኩንታል ስንዴ ዘር ተደግፈናል። በዚያ ላይ 2 በሬም ተደግፈናል። ይህንን እኛም ይዘን ያው ባለው እንትን እየሰራን ያለን ጥሩ ነው ብለን እናስባለን። ወደፊት ያው ይህንን አግኝተን ደግሞ ለተሻለ ደረጃ እንድንደርስና የማህበረሰባችንም አስተማሪ ነገር እንድንሆን እንፈልጋለን። 2012 ዓመተ ምህረት ተደራጅተናል። ያው በመጀመሪያ ንጉስ ዘርተና ለንጉነት ብለን ከመንግስት ጋር አስተዋውቀን ይሄ ስንዴ ትልናል። ያው ወደፊት ደግሞ ያው ይህን ስንዴ ዘር ምርቱን በቂ ገበያ አግኝተን የሚሸጠው ሰብል ለወደፊት ሌላ የተሻለ ነገር እናደርጋለን እናስባለን። ያው በመጀመሪያ ንጉ ነበር ያደረገው። ንጉስ ሲሆን ማስዋዕድ ስለሆነ የረባ ጥቅም አላገኘ ነው። አሁን ደግሞ ይህን ሰብል ሰብስበን ባለፉ ያው ሽጠን በጣም ተፈላጊ ሆነ ላቅ ይችላል። እነሱ ተደራጅተው እየሰሩ እያለ ከመንግስት ደግሞ ድጋፍ ጠይቀውም የተሻለ ስራ እንዲሰሩ እንፈልጋለሁ። ዛሬ የምንገኝበት የወርቅማ የወጣቶች ማህበር ይባላል። ይሄ አጠቃላይ ወደ 8 ሴቶች፣ 12 ወንድ፣ ወደ 20 ወጣት የሚሆኑ ተደራጅተው የዝልቃ ዙሪያ ቀበሌ 3 ሄክታር ማሳ ላይ ባለው ያው ስንዴ እንግዲህ መስራች ዘር እዚህ ላይ ለመዝራት ሞክረዋል። ይህ መስራች ዘርም እንግዲህ በኤጂፒ ፕሮግራም ድጋፍ ተደርጎላቸው እየሰሩ ያለበት ሁኔታ አለ። ዳፍን በተመለከተ ያው እንደዚህ እንደምታወት ያው 3 ሄክታር ነው አጠቃላይ። በዚህ በሳይንሱ መሰረት ያው በአንድ ሄክታር 1.5 ኩንታል በሚለው 4.5 ኩንታል አምጠውኛ እንዲዘሩ ተደርጓል። ይህንም ግዳፉን በተመለከተ ያው እኛ በወር 2 ጊዜ እነሱ እየተገናኙ ውይይት ያደርጋሉ። እኛም ያለውን በቀን ባይሆንም እንደዚህ በተከታታይ መጠን ግዳፍ እናደርጋለን። የዘሩ ኦገልቹ ይባላል። እንግዲህ በቀበሌያችን ዘንድሮ ብቻ ነው እንግዲህ በማህበራት ሊሰራጭ የቻለ እና ቀጣይ ላይ እኛ አርሶ አደሩ ከዚህ እንዲጠቀም ነው ያሰብ ነው። ከዚህ ከሰብል ስሳቡ ጋር ተያይዞም ያው የሶስት ሄክታር ነው እንግዲህ ያለውን ንጹህ ዘርና ጥሩ ምርት ለማግኘት ያው ቢቻል እንግዲህ ሌላ ቴክኖሎጂ ታግዞ እንደ ኮምባይነር ምናምን ተጠቅሞ እንዲያጭዱ ነው እንግዲህ እኛ ያለን ምን መክር። ሰብል ስሳቡ ላይ ቢያንስ 30% እንግዲህ በብክነት ደረጃ ይባክናል ነው የሚባለው እና ይህንን ለማስቀረት የተሻሉ ቴክኖሎጂዎችን ኮምባይነር ተጠቅሞ መሰብሰብ መቻል አለባቸው። ከዛ ውጭ ግን ያው የተሻለ ምርት ለማግኘት ከአውድማም ከምንም ጋር ጀምሮ ያው ጥንቃቄ መደረግ አለበት የሚል ነው። ሌሎች ወጣቶችም እንደዚህ እንትን ብለው ቢሰሩ የተሻለ ምርት ያገኛሉ። አሁን ከዚህ እንግዲህ 3 ሄክታር ነው ቢያንስ ከ130 እስከ 150 ኩንታል ነው እንግዲህ ይገኛል ብለን እዚህ የምንጠብቅ። ያው ሌላውም ወጣት በዚህ ሁኔታ እንዲጠቀም ያለውን ነገር ነው ሀሳባችን እንትን ምንል ዛሬ እንግዲህ ዘልቃ ቀበሌ ላይ በግብርና እድገት ፕሮግራም በኦጎልቾ የስንዴ ምርጥ ዘር የሚደገፉ ወጣቶችን የሰሩትን ስራ በመስክ ለማየት ነው የመጣ ነው። እንግዲህ የእነዚህ ወጣቶች ተጀምሮ እስከሚጨረስ ድረስ ልጆችን ያው ስልጠና ሰጥቷል። ፕሮግራሙ ስልጠና ከሰጠ በኋላ የጋራ የተግባቡበትን ስራ እንዲሰሩና ሰርተው ደግሞ ተለውጠው የተሻለ እንዲያመርቱና እነሱም በህይወታቸው ጥሩ የሆነ የተሻለ ኑሮ ደረጃ እንዲደርሱ፣ አርሶ አደሮችን ደግሞ በተሻለ የአሰራር ሂደት በዘሩ በአዲስ ቴክኖሎጂ ሊሆን ይችላል፣ በአሰራር ሂደቱ ሊሆን ይችላል የተሻለ ስራ እንዲያስተምሩ ተብሎ ታስቦ ነው። እንግዲህ ልጆችን በጋራ በቡድን በማሰባጠር 40/60 40% ሴት 60% ወንዶችን አድርገን በስብጥር ይህንን ስራ ያስጀመርናቸው ማለት ነው። እንግዲህ ፕሮግራሙ የደገፋቸው ድጋፍ አንደኛ ስልጠና ነው የሰጠው፣ ሁለተኛ የሚያስፈልጋቸውን ዘር ወደ 4.5 ኩንታል የሚሆን መስራች ዘር ገዝቶ ነው ያቀረበላቸው። በሁለተኛነት ደረጃ ይህንን ማሳ እንግዲህ ልጆች ወጣቶች ናቸው፣ ምንም ነገር የላቸውም። ስለዚህ ቢያንስ ማሳውን አርሰው የሚዘሩበት በሬ 2 በሬዎች ኦልሞስት ወደ 31,000 ብር አካባቢ የሚፈጁ በሬዎችን ገዝተን ሰጠናል። እንግዲህ እነዚህ ልጆች በሚቀጥለው እነሱን የመሰሉ ልጆችን ቀጥረው የተሻለ ኢንዱስትሪ ወይም የተሻለ ፋብሪካ ከፍተው ተለዋጭ እንዲሆኑና እነሱ ደግሞ የዱቄት ፋብሪካዎች ጋር የገበያ ትስስሩን በመፍጠር አርሶ አደሮች ገዝተው ከዚህ ዘር ወስደው እንዲዘሩ ከማድረግ አንጻር ይህንን ቀጣይ የሚጠበቅብን ድጋፍ ስለሆነ እንግዲህ ከአጨዳ ከውቂያ ጀምሮ የሚመለከተው ባለሙያ በየጊዜው እየተከታተለ እየደገፈ ትልቅ ደረጃ እንዲደርሱ የሚያደርግበት መልኩ ነው ያለው። ወጣቶች አሁን በዚህ አቋማቸው በዚህ ጥንካሬያቸው ቀጥለው በሚቀጥለው ይህንን ምርት ሰብስበው የተሻለ የቁጠባ ባህል አዳብረው የተሻለ ምርት ካገኙ በኋላ የወላጆቻቸው ወይም የዚህ አካባቢው እንዲህም አልፎ የቀበሌዎች የሌሎች ቀበሌዎችን ተሞክሯቸውን ወደዚያ ሰፍቶና የእነሱ ደግሞ የዘር ምንጭ ሆኖ ማለት ነው የተሻለ ምርት እንዲያገኝ አርሶ አደሩ ተጠቃሚ እንዲሆን የማድረግ ስራ ቢሰሩ፣ ከዚህ ባለፈ ደግሞ ወጣቶችን እነሱን የሚመስሉ ወጣቶች አሉ፣ እነሱን ወደ ተሻለ ስራ እንዲመጡ የመምከር ስራ የሚሰሩበትን መልኩ ቢያመቻቸው የተሻለ ይሆናል ብዬ ወስዳለሁኝ። ምንቀደው አጠነ በቃ እንግዜ ሰዓት
ተሌላ ተሽንኩርታም ተፋሰስ ነው ስንቀዳ ይኖር። አሁን ይህንን አስገነባነ አንደኛ ሁለት ጊዜ ሶስት ጊዜ ሰራጭ፣ ሶስተኛ ደግሞ ምንጩ አይሎ ማለት ነው። በቃ አይሎ ፈንድቷል እና ስለዚህ የውሃ መጠጫ እንኳ አዎ እንዲያውም በልሼ የከብቱ መጠጫ እንፈልጋለን። እና ለውጥ አሳይተናል፣ ሁላውም ተደስቷል። እንክብካቤ በአራት ሺህ ቀጥረን እናስጠብቃለን። አንድም ነገር ዘንድሮ ሙላው ጉብሉም አዋቂው ተደስቷል። ሻነ ሃማኑ እባላለሁ። የዘለቃ ቀበሌ አዲስ አምባ ጎጥ ግብርና ኃይሎች ችግኙን አስመጥተው ይህን የመሰለ ችግኝና ይህን የመሰለ ለውጥ አይተናል። ለወደፊትም ይህን ቦታ ባለን አቅም በእኛም እስካለን ድረስ ኋላም ደግሞ ተተኪ ትውልዱን ይህን መሰረት አስይዘን ይህን ፈራ አስከትለን ሙላው አበባ እንድትሆና አረንጓዴ እንድትለብስ ችግኙ ችግኝ እንዲጨምር እናደርጋለን። አሁንም ዳር ለዳሩ ችግኝ ተተክሏል እንጂ የመሃሉ ገና ነው። ለወደፊትም ችግኝ እንዲታዘዝልና ይህንን ያቀረቀረውን እንድንተክልበት ሀሳብ አለኝ። አስሪ አዱኛ እባላለሁኝ። ያው የዘለቃ ዙሪያ ቀበሌ የልማት ጣቢያ ኃላፊ ነኝ። አሁን የምንገኘው ያው ሽንኩርታም ተፋሰስ ደንጅማ ምንጭ የሚባል ቦታ ላይ ነው። ይህም ወደ 1.5 ሄክታር የሚሆን ተከሎ እንደምታዩት ያው ለችግኝ ተከላ የዋለበት ሁኔታ አለ። ያው በዘንድሮ ዓመት ብዙ አይነት ችግኞች ለመትከል ሞክረናል። አጠቃላይ ወደ 4 ዝርያ ማለት ነው፣ ወደ 15000 አካባቢ ችግኝ የተከልንበት አለ። ያለው እንክብካቤና ለውጡ ምን ይመስላል ወደሚለው ሲሄድ የችግኝ ያው አረንጓዴ አሻራ ስም ሐምሌ 9 አካባቢ ነው የተተከለ። ይህም መጀመሪያ ላይ በጋ ላይ 2012 ማለት ነው የተለያዩ ስትራክቸሮችን በመስራት ዙሪያውን በሽቦ በማጠር እንግዲህ ችግኙ ከተተከለ ወዲህም ቢያንስ ከሶስት ጊዜ በላይ የተኮተኮተበት ሁኔታ አለ። ሳሩን በተደጋጋሚ እየታጨደ ለህብረተሰቡ ጥቅም እየሰጠ ያለበት ሁኔታ ነው ማለት ነው የሚገኝ። ምንጩ በባለፈ ዓመት ላይ ልቅ ስለነበረ ከብቱም ሰው ማብሮ ስለሚጠጣ ምንጩ ወደ መድረቅ ነው ያለበት ሁኔታ ነበር ያለ። አሁን ግን እንደምታዩት ምንጩ ራሱ ጨምሮ ማለት ነው ያው ታች ከጥር ውጭ እንግዲህ በሰው ቁመት ልክ ያለ ተገድቦ ሰው እንዲያውም ከእንስሳት መጠጥ ውጭ አልፎ ሰውም እየዋኘ ያለበት ሁኔታ አለ። በጣም ተደስተው ምንጩ በጣም እንግዲህ ከአምስት በላይ ምንጭ የፈነዳበት ሁኔታ አለ ማለት ነው። እዚህ እንደምታዩት ሁሌ አረንጓዴም ብቻውን በአየር ንብረት ለውጥ ላይ አስተዋጽኦ አለው። የውሃ መጠንን በመጨመር አስተዋጽኦ አለው። የአየር ንብረቱን በማረጋጋት ሌላም የተለየ ብዙ ጥቅሞች አሉ። በየጊዜው የሚመጡ ድርቆችን በማስቀረ ማለት በሀገር ደረጃ በክልላችንም በወረዳችን ነገር ግን እየበላን የተመጣጠነ ምግብ እንድናገኝ የሚያደርግ ግን መሆን አለ። ይህንን የተፋሰሱን በጣም ወደ ነው በጣም አመስግነናችሁ እንደዚህ ከገንዘባችሁ ከጉልበታችሁ ጨምራችሁ ለማስመረቅ ወጣችሁ ከወረዳም ጠርታችሁ ያደረጋችሁትን ጥረት በግብርና ጽሕፈት ቤት ስም ከልብ እያመሰገንኩኝ ቀጣይ ግን ያጠራችሁትን አጥር እያሰፋችሁ እንክብካቤያችሁን እየጨመራችሁ መሄድ አለባችሁ።